ከቤተ ክርስቲያን ግንባታ የተረፈ ሲሚንቶ እንሸጣለን በማለት የማታለል ወንጀል ሲፈጽሙ የነበሩ አምስት ግለሰቦች በቁጥጥር ስር ዋሉ ሳጅን አዳነ ደስታ ተጨማሪ አለው ተጠርጣሪዎቹ ወንጀል ተግባሩን የፈጸሙት በለሚኩራ ክፍለ ከተማ ወረዳ 13 ኤምሲ አካባቢ ነው የክፍለ ከተማው ፖሊስ መምሪያ ወንጀል ምርማሪ ሳጅን ተገኔ ግርማ እንደተናገሩት ተጠርጣሪዎቹ ሲኤምሲ ቅዱስ ሚካኤል ቤተክርስቲያን አገልግሎት መሆናቸውን የሚገልጽ አስተኛ እና መታወቂያ በማዘጋጀት የግል ተበዳይን ከንሳ ግንባታ የተረፈ ሲሚንቶን ሸጥላለን በማለት የማታለል ወንጀሉን ፈጽመው ከተሰወሩ በኋላ በቁጥጥር ስር መዋላቸውን ገልጸዋል አንደኛ ተጠርጣሪ የሆነው የተለያየ መጥቶቂያ በመውጣት በአዲስ አበባ ነዋሪነት ነው የሚገልጽና እንዲሁም የሮሚያ ክልል ነዋሪነትን የሚገልጽ መታወቂያ በማውጣት መታወቂያዎችን ተመሳሳይ ፎቶ በማድረግ የግል ተበዳይ ለማታለል የሚሸስ ሲሚንተው አለለዚህ ግንባታ የተረፈ 1200 ኩንታል አለ ተግንባታ ተርፎናል ይህንን መሸጥ እንፈልጋለን አንዱን ኩንታል በ መቶ ብር ከተነጋገሩ በኋላ የግል ተበዳይም የቤተክርስቲያን አገልጋይ ነው በማለትና በመተማመን የቤተክርስቲያንን ስም ያጠፋል ተብሎ እንደማያስብ ጥርጣሪ የሌላቸው በመሆኑ እጅ በጅ 200 ሺ ብር ካሽ ገንዘብ ከሰጡ በኋላ ቀሪውን ገንዘብ በኢትዮጵያ ንግድ ባንክ እግል 1 ሚሊን 500 አስገቡ እንዲሁም ደግሞ የተለያዩ የሰራተኛ ጉልበት የማገልገያ የሚል 20 በድምሩ አጠቃላይ 1 ሚሊዮን ወይም ገንዘብ ካስገቡ በኋላ ተጠርጣሪዎችን ይዘን በመርመራ ስራ ላይ ያለን አሁንም በማጣራት ላይ ናቸው የግለ የሆኑት ኢንጂነር ይታገሱ ዲነግደ የተፈጸመባቸውን ወንጀል እንዲ በማለት ተናግረዋል ጓደኛ የሆነው የቀረበኝ ሰው እኔ ኮንስትራክሽን ላይ እንደተሰማራው የሚያክ ሰው ነበር እና ሲሚንቶ ይፈልጋል ወይ አለኝ እንዲ በድካሽ የሚሸጡ አሉ ከቤተ ክርስቲያን ነው ስል ስንት ነው ዋጋ ስላቸው 1400 ብር የሚሸጡ አለኝ እኔ ለራሴ ለኮንስትራክሽን የሚፈልገው በተወሰነ ፈልጋለው ብዬ እነግረዋለኝ ቀጠሩኝ ሲቀጥሩኝ ጠዋት በጠዋት ታገኘውኝ ነ ማተምም ይዤ ወጥቻለሁ ከቢሮ አሉ ማተምም ይዘዋሉ ደረሰኞችን ይዘዋሉ ውል የተፈራራምንበት ሄደር ያለው ሙሉ ጥራዝ ወረቀት ይዘዋሉ ገንዘቡን ቶሎ ገቢ እንዳረክ ነ ፊት ለፊት ደረሰኙን ቆረጡ ገቢ እንደተደረገ ለካ በዛችሁ ጥቂት ደቂቃ ውስጥ ከእንትን ውስጥ ከባንክ ውስጥ ገንዘቡ ሙሉ አውቶ ጨርሰዋሉ እነሱ ተከሳሾቹ በቁጥጥር ስር ከዋሉ በኋላ ትክክለኛ የቤተክርስቲያን አገልጋይ ስለመሆናቸውእና እና ስላለመሆናቸው ፖሊስ ከኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ዋና ቤተክነ በደብዳቤ መረጃ በመጠየቅ የቤተክርስቲያን አገልጋይ አለመሆናቸውን ማረጋገጡ መርማሪው ተናግረዋል ወንጀሉን በሳቱ የፈጸሙበት ና ደግሞ ድርጊቱን በፈጸሙበት ቦታ ላይ የቤተክርስቲያኑ አገልጋይ ያልሆኑና የማይታወቁ በመሆኑ እንዲሁም ደግሞ እዛ ውስጥ ላይ ተመሳሳይ የቤተ ክርስቲያኑን አገልጋይ ልብስ አገልጋይ በመምሰል እንዲሁም ደግሞ ሰነዶችን ተመሳሳይ በሀሰተኛ መንገድ በማዘጋጀት እንደሚገለገሉ ነው የተገለጸ በዛ ላይ